ዛሬ ከጥቂት ሰዓታት በፊት በተካሄደ ስብሰባ የሚኒስትሮች ምክር ቤት በአገር ህልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል የወጣ የአስቸኳይ ጊዜ አዋጅ ቁጥር 5/2014ን አጽድቋል። ይህ አዋጅ በህገ መንግስቱ በኢፌዴሪ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የጸደቀ የአስቸኳይ ጊዜ አዋጅ ነው። ስለሆነም ከጸደቀበት ጊዜ ማለትም ከዛሬ ጀምሮ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ነው ማለት ነው። አዋጁ በሚቀጥሉት 48 ሰዓታት ውስጥ ለህዝብ ተወካዮች ምክር ቤት ቀርቦ በምክር ቤቱ ይጸድቃል ተብሎ ይጠበቃል። ነገር ግን ከዛም ቀደም ብሎ ዛሬ በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮ ተፈጻሚ ይሆናል ማለት ነው። ስለዚህ አሁን በሚሰጠው ገለጻ አጠራ ረጌ ያዋጁን አላማ መሰረታዊ ሐሳብ እንዲሁም ይዘቶቹን ለማብራራት ሞክራለሁ። በቅድሚያ ያዋጁን አላማ በተመለከተ ሁላችንም እንደምንረዳው አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ህልውና ላይ በሀገር ሉዓላዊነት ላይ በሀገር የግዛት አንድነት ላይ ተደቅኗል። ይህ አደጋ መደበኛ በሆነው የህግ ማስከበር ስርዓትና አካሄድ ብቻ በበቂ ሁኔታ ምላሽ ሊሰጠው የሚቻል በበቂ ሁኔታ ልንቆጣጠረው የምንችል ባለመሆኑ ጠንከር ባለ በተደራጀ ሁኔታ የጸጥታና የደህንነት ተቋማት እንዲሁም ዜጎችም በመተባበርና በመቀናጀት የተደቀነውን አደጋ ለመቀልበስ ይችሉ ዘንድ ምቹ ሁኔታ ለመፍጠርና የህግ ማዕቀፍ እንዲኖር ለማድረግ የጸደቀ አዋጅ ነው። ስለዚህ አላማውንና አስፈላጊነቱን በተመለከተ አብዛኛው ዜጋ በቀላሉ የሚረዳው እንደሆነ መገመት ይቻላል። ስለዚህ እዚህ ላይ ብዙም ጊዜ ሳልፈጅ ወደ ይዘቱ ገባለሁ። ይህ የአስቸኳይ ጊዜ አዋጅ አንድ የሚያደርገው ነገር የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው የአስቸኳይ ጊዜ አዋጁን አፈጻጸም በበላይነት የሚመራ የሚከታተል ተግባራዊ የሚያደርግ አስፈላጊ የሆኑ መመሪያዎችን የሚያወጣ የአስቸኳይ ጊዜ አዋጅ መምሪያ እዝ ያቋቁማል። የአስቸኳይ ጊዜ አዋጅ መምሪያ እዙ በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ ይሆናል። ተጠሪነቱ ደግሞ ለጠቅላይ ሚኒስትሩ ይሆናል። ይህ እዝ ምን አይነት አደረጃጀት እንደሚኖረው በአዋጁ መሰረት በጠቅላይ ሚኒስትሩ የሚወሰን ይሆናል። እንዲሁም አስፈላጊ የሆኑ የተለያዩ ግብረ ኃይሎችና ኮሚቴዎችን ሊያቋቁም እንደሚችል እዙ በአዋጁ ተቀምጧል። ስለዚህ አዋጁን የማስፈጸም አፈጻጸሙንም የመከታተል ኃላፊነት በዋነኝነት የተሰጠው ለዚህ እዝ ይሆናል። የዚህን እዝ ስልጣኖች የተሰጡትን ኃላፊነቶች መውሰድ የሚችላቸውን እርምጃዎች ደግሞ ቀጥዬ ለመግለጽ እሞክራለሁ። አንደኛ፣ ይህ እዝ በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል የክልልም ሆነ የፌዴራል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ መስጠት ይችላል። በተጨማሪም ይህ እዝ እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ ወታደራዊ ግዳጅ እንዲቀበሉ ሊያዝ ይችላል። ይህንን ትዕዛዝ ደግሞ ተግባራዊ ለማድረግ በተለያየ ምክንያት ተግባራዊ ለማድረግ የማይችሉ ከሆነ ደግሞ በአማራጭ ትጥቃቸውን ለመንግስት ጊዜያዊነት እንዲያስረክቡ ሊያዝ ይችላል። በተጨማሪም የአስቸኳይ ጊዜ አዋጅ መምሪያ እዙ በመላው ሀገሪቱም ይሁን በከፊል በተወሰኑ በተመረጡ ቦታዎች በተለይም በከተማዎች አካባቢ የሰዓት እላፊ ገደብ መወሰንና ተፈጻሚ ማድረግ ይችላል። በተጨማሪም ማንኛውም
የህዝብ የመገናኛና የህዝብ መጓጓዣ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያደርግ ይችላል። በተጨማሪ የህዝብ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንዲውል ለማድረግ አዋጁ ተፈጻሚ በሚሆንበት ጊዜ ሁሉ ተይዞ እንዲቆይ ሊያደርግ ወይም በመደበኛው ህግ ተጠያቂ እንዲሆን ሊያደርግ ይችላል። እነዚህ ስልጣኖች ተሰጥተውታል። በተጨማሪ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መንገድ የተጠረጠረውን ምክንያታዊ በሆነ መልክ የተጠረጠረውን ማንኛውንም ሰው ወይም ድርጅት ንብረት ሆነ ቤት ህንጻ መጓጓዣ ግቢ ያለ መበርበሪያ ፈቃድ ሳይስፈልገው መበርበር ማንኛውንም ሰው ማስቆም ማንነቱን መጠየቅ መፈተሽ ብርበራ ማካሄድ በብርበራ የተገኘ መሳሪያም ካለ መውረስ ይችላል ያለ ፍቃድ የተገኘን መሳሪያ በተጨማሪ የስ ለተወሰነ ጊዜ መንገዶችን አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ አካባቢ እንዲለቁ ማዘዝ ወይም መመሪያ መስጠት ይችላል በተጨማሪ በየትኛውም የሀገሪቱ ክፍል የጸጥታ ስጋት በሚኖር የጸጥታ ችግር በሚኖርበት ጊዜ አስፈላጊ ይህንን ችግር ለመቅረፍ አስፈላጊ ሆኖ ሲያገኘው የአካባቢውን ያስተዳደር መዋቅር ማለትም የቀበሌ ወይም የወረዳ አመራር መዋቅርን በከፊል ሆነ በሙሉ ማገድ መለወጥና በሲቪልም ሆነ በወታደራዊ አመራር መተካት ይችላል። በተጨማሪም በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት እንቅስቃሴ በሚመለከተው ያስተዳደር ወይም ያስተዳደር ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። በተመሳሳይ መልኩ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ድጋፍ ያደርጋል ብሎ የሚያምነውን ማንኛውንም የመገናኛ ብዙሃን ወይም ጋዜጠኛ በሚመለከተው ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። ስለዚህ እነዚህ ከላይ የተዘረዘሩት የተገለጹት የአስቸኳይ ጊዜ አዋጅ መምሪያ እዙ መውሰድ የሚችላቸው የተለያዩ እርምጃዎች ናቸው። እነዚህን ተግባራዊ ለማድረግ አስፈላጊ ሆኖ በሚያገኘው ባገኘው ልክ እዙ መመሪያ የማውጣት ስልጣን ተሰጥቶታል። በመቀጠል ደግሞ ማብራራው በአስቸኳይ ጊዜ አዋጁ መሰረት በቀጥታ በአዋጁ የተከለከሉ ሌላ ተጨማሪ ውሳኔ ወይም መመሪያ ወይም ትዕዛዝ ሳይጠብቁ በብዛት በቀጥታ ተፈጻሚ ሊሆኑ የሚችሉ ክልከላዎችንና ግዴታዎችን ይሆናል። በመጀመሪያ የአስቸኳይ ጊዜ አዋጁን ወይም የአስቸኳይ ጊዜ አዋጅ መምሪያ እዙን እንቅስቃሴና ዓላማ የሚቃወም ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ የሽብር ቡድኖችን የሚያበረታታ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። እንዲሁም በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። እንዲሁም የአስቸኳይ ጊዜ አዋጅ መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። በተጨማሪም ከመከላከያ ከፌደራል ፖሊስ ወይም ሌሎች የክልል የጸጥታ አካላት ወይም እነሱ ፈቃድ ከሰጧቸው የጸጥታ አካላት እውቅናና ፈቃድ ውጪ ማንኛቸውንም የጦር መሳሪያ ይዞ
መንቀሳቀስ የተከለከለ ነው። እንዲሁም በከተሞች አካባቢ የነዋሪ መታወቂያ ወይም የነዋሪነት መታወቂያ ወይም መንጃ ፈቃድ፣ የሰራተኛ መታወቂያ ወይም ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ የመያዝ ግዴታ ተጥሏል። እነዚህን ወይም ከነዚህ ጋር ተመጣጣኝ የሆኑ መታወቂያ ሰነዶችን የሌሏቸው ዜጎች ይህንን አስመልክቶ እዙ በሚያወጣው መመሪያ በወጣ በ15 ቀን ጊዜ ውስጥ ወይም በሁለት ሳምንት ጊዜ ውስጥ በአቅራቢያቸው ከሚገኝ ቀበሌ ወይም የወረዳ የጸጥታና የአስተዳደር ጽህፈት ቤት ካልሆነም በአካባቢያቸው ከሚገኝ ፖሊስ ጣቢያ በመሄድ በመመዝገብ ጊዜያዊ የመታወቂያ ወረቀት እንዲይዙ ግዴታ ተጥሎባቸዋል። ይህንን አስመልክቶ ጊዜያዊ መታወቂያ ለማግኘት ምዝገባ የሚካሄድበትን ስርዓት እና መሰል ጉዳዮችን አስመልክቶ ዘርዘር ያለ መመሪያ በቅርቡ ይወጣል። ይህ መመሪያ በወጣ በሁለት ሳምንት ጊዜ ውስጥ በመመሪያው መሰረት ጊዜያዊም ቢሆን የመታወቂያ ወረቀት የመያዝ ግዴታ ይኖራል ማለት ነው። በተጨማሪም ወሳኝ በሆኑ የምርት ወይም የአገልግሎት አሰጣጥ ዘርፎች ውስጥ ስራን ማስተጓጎል፣ የኢኮኖሚ አሻጥርን መፈጸም የተከለከለ ነው። እንዲሁም ይሄ አሁን የምገልጸው ግዴታ በተለይ ተፈጻሚ የሚሆነው የጸጥታና የደህንነት መዋቅር ውስጥ የሚሰሩ ባልደረቦቻችን ላይ ይሆናል። ያልተገባ ጥቅምን ለማግኘት በማሰብ አላግባብ ስልጣንን መጠቀም፣ አላግባብ ዜጎችን ማንገላታት በዚህ አዋጅ የተከለከለ ነው። በዚህ አዋጅ የተከለከሉ ነገሮችን የተደነገጉ ክልከላዎችን ጥሶ መገኘት ወይም በአዋጁ ማዕቀፍ ውስጥ የሚመጡ መመሪያዎችን፣ ትዕዛዞችን ተግባራዊ አለማድረግ፣ መጣስ ከባድ የሆነ የወንጀል ተጠያቂነትን ያስከትላል። እንደ ጉዳዩ ክብደት በቅጣት አወሳሰን ማኑዋሎች መሰረት ዳኞች እያዩ ነገሩን እያመዛዘኑ ተግባራዊ የሚያደርጉት እስከ 10 ዓመት ጽኑ እስራት የሚደርስ ከባድ ከሆነ እስከ 10 ዓመት ጽኑ እስራት የሚደርስ ቅጣት፣ ነገሩ ቀለል የሚል ከሆነ ደግሞ እስከ 3 ዓመት ቀላል እስራት ድረስ የሚያስቀጣ የወንጀል ቅጣት ድንጋጌንም አዋጁ አካቷል።